ነው ያተረፈው? ምን አለ ከዘፈኑ ያተረፋችሁት? ምን አለ አሁን ዘፈን አጥያት ነው ትርክ ነው? ዘፈን ያስኮነና ያስኮነን የሰርግ ጊዜሳ ይላል። አሁን ቄሱም ያስነካው ነው አሉ። ሰርጉ ይሄን እስክስታ ማለት ነው። ዲያቆን ከዘፈነ ፍየል ዝም ይለም ነው። ይሄ ነው ነው ሆነቱ ማለት ይሄ ነው ነው። ፍትሐ ነገሥት አንቀጽ 11 ላይ ሲናገር ካህናት ከምዕመናን የት ሄደው ሰርግ የሰጧቸውን በልተው ባርከው ይምጡ እንጂ በእጃቸው ሊያጨበጭቡ በእግራቸው ሊያሻመሽሙ አልተፈቀደም። ቢያደርጉ ከክህነታቸው ይሻላል። ስለዚህ እንዳታዘፍኑ እንግዲህ ማለት አረክ ዲን እንደሚዘፍን ቄስም ከመጣ ወይ ዲያቆን ናናና እናት አንተ ቤት ክንድ ብላችሁ በጊዜ ሸኙት ማለት ነው። አንዳንድ ጊዜ እኮ ምዕመንም ያሳፍራል። እውነቴን ነው። አንዳንድ ምዕመን ጥሩ ነው። ከተማ አንድ ከተማ ያሉ አባት ዝክር ባልኩልኝ ብላ ንሳ ልጃቸው ትጠራቸዋለች። ባብይ ጾም ትጠራቸው በአምስት ሰዓት ተኩል ኋላ አቅርባ በሉ ብሎ አባት ላይ አቀረባ ሲበሉ ነይ እናቴ ሁለት ማለት ነይ ጉረስ ይችላል። አባ እኔ ስላስቀድስ ነው እች መልአክ ተጫወተችብኝ አሉ። ከዚያ በኋላ ምን ያደርጋሉ ማለት ነው? ያስቀድሳሉ ማለት ነው። ጥሩ አደረገች። እንደዚህ ያለ የኢትዮጵያ ሕዝብ እኮ ደግ ነው አይደለ? ደግ ናቸው እንዳልኮሩ እንጂ ደግ ነው። ለንስሐ አባቱ ቢራ እየጋበዘ አብሮ ሰክሮ እሑድ ሂዶ አባቴ ሰክር ያለው ቀኖና ይስጡኝ ይላል አይደል? አብሮ ተለሰከረው ንስሐ አባቱ ማለት ነው። ይህም ደግ ህዝብ ነው በእውነት ማለት ነው። ግን እንደዚህ አታድርጉ። ንስሐ አባቶቻችሁ ንስሐ ልጆቻችሁን መጠጥ ቤት ይዛችሁ አትጋብዙ። እንግዲህ እነዚህ እዚህ ያሉት ካህናት ደጋጎች ስለሆኑ አይቆጡብኝም፣ ችግር የለም። እና አትጋብዟቸው። እንደ ውሃትም ግድል ሊያርጋቸው ፍትልክ ብላችሁ ሆቴል ይዛችሁ አትግቡ። በቃ ምን ይሁን ከቤታቸው ከሆነላችሁ አሟሉላቸው። ከቤታቸው እንዲበሉ ማለት ነው። ከቤታቸው እንዲጠጡ አድርጉ። በቀጨኔ ምራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት በብፁዓን አባቶች የተሰጠኝ ብዙ ጽላቶች ነበሩ። የቅዱስ ጊዮርጊስ ጽላት፣ የኪዳነ ምሕረት ጽላት፣ የቅዱስ ሚካኤል ጽላት፣ የአቡነ ገብረ መንፈስ ቅዱስ ጽላት። ልብ በሉ እነዚህ አባቶች ለኔ ሲሰጡኝ መጠበቂያ ብለው ጸሎት ቤት ነበረኝ። በዛ ጸሎት ቤት ካህናቶቹን አዘጋጅቼ ኪዳን እያስደረስኩ እጣን እያሳጠምኩ
ኪዳኑ ጠዋት ይደረሳል፣ እጣን ይታጠናል። የሚያስፈልገውን ጸሎት እያደረሱ ያጠኑ ጸሎት ቤት ቤተ ጸሎት ተብሎ እየታጠነ ተቀምጦ ነበር። እንግዲህ ለስንት ዓመት ተቀመጠ ብትሉኝ፣ ለምሳሌ ለስንት ዓመት ተቀመጠ በእኔ ቤት ውስጥ ብትሉኝ፣ ይሄ ጽላት ከ1987 ዓመተ ምህረት ጀምሮ እስከ 2012 ድረስ ተቀምጧል። ከ1987 እስከ 2012 ድረስ ተቀምጧል። የመድኃኔዓለም ያለ ያሰኛልኩ በዚህ ዘመን አሁን አዲስ አበባ ሚስቶቻቸውን አስቀምጠው ባይታዊ የሚባሉ ሰዎች አሉ። ባይታዊ የሚባሉ የሚያሳልሙ የሚያጠምቁ ሶስት ቀስቶኝ እኔ ጋኔኑን አስፈትልኬን የምሰደው የሚሉ አረ ዛሬማ ከቤታቸው ታቦት የገባላቸውም አሉ። ቤታቸው ውስጥ ታቦት ያስገቡም ደግሞ አሉ። በጣም ነው የሚያስደንቀው። እነዚህ ሳውሎች ናቸው። ሳሙኤል ቀረ ብሎ የሌለውን ክህነት መስዋዕት አቀረበ። ቤተ ክህነቱ በመዘግየቱ ያገቡት ሰዎች ሁሉ ባይታዊ ይደናሉ ማለት እኮ ነው። ቤታቸውን ማጥመቂያ ያደረጉት ከዚህ ግቢ ውስጥ ውሃ የተረጨ ሰው የአርባ ቀን ሕፃን ይሆናል፣ ንስሐ ማለት ይሄ ነው እያሉ የጅምላ ንስሐ መጡ። ሰው እንዳይናዘዝ ማለት ሰው እንዳይናዘዝ ጭራሽ በዚህ ሲደንቀን ቤታቸውን አስባርከው ዘንድሮ ደግሞ ታቦት አስገቡልን ቤታቸው። ይሄ ነው እንግዲህ ማለት ነው። ሳውል ማለት ይሄ ነው። ተው እኔ ሳልመጣ አታቅር ቢሉት ያሳልባሉ፣ ይባርካሉ። እሺ አባዬ ክህነት አለዎት? የለኝም። ዲያቆን ነዎት? አይደለውም። ቄስ ነዎት? አይደለውም። መንኩሰዋል? አይደለውም። በገዳም ነው የሚኖሩ? አይደለውም። የት ነው ያሉ? አዲስ አበባ። ለምንድን ነው የሚያጠምቁ? እግዚአብሔር መርጦኝ። አይጠጋም መምላክ አይጠጋም። እንደው አዛኝ እንደዚህ ያለ ምርጫ እግዚአብሔር ሕግ ሽሮ አይመርጥም። ማወቅ አለባችሁ። እግዚአብሔር ሕግ ሽሮ አይመርጥም። እግዚአብሔር የሚመርጠው በሕግ ነው። ታምርና ሕግ መለየት አለበት። በታምራት እያመካኙ በእግዚአብሔር ቸርነት እያመካኙ ደግሞ እንዲህ ሲባል ምን ይባላል? ቀንታችሁ ነው። ምኑ ነው የምንቀናውት? የሚያስቀናስ መንግሥተ ሰማያት የገባ ሰው እዚያ ሴት ሰብስቦ ቅባ ቅዱስ ይቀባ ስለዋለን የሚያስቀና ምን ነው የሚያስቀና? ለቅባ ቅዱስ የተመረጠ ሰው አለ እንዲህ እንዲህ ግር ማን ማምለክ። አሁን ደግሞ ቅባ ቅዱስ ልዩ የጸጋ መስክ ሆኗል። ደግሞ አሁን የቅባ ቅዱስ ጸጋ ሰጥቷቸው ለእኒህ ክቡር አባታችን እየቀቡ ቤተሰቦ ሰውን እየፈወሱት ነው አለ። የቅባ ቅዱስ ጸጋ የለም ማምላክን ማምላክን እንዴ? ቅባ ቅዱስ ለሁሉም ካህናት ነው የተሰጠ። ማንኛውም ካህን አምኖ ለተቀባው ይፈወሳል እንጂ የቅባ ቅዱስ ጸጋ የሚል በመጽሐፍ ቅዱስም የለም፣ በስርዓተ ቤተክርስቲያንም የለም። ምን ማለት ነው? ወሬኞች ጠምዝዘው እንዳይወስዱት ማለት ነው ትምህርቴን። በቅባ ቅዱስ እግዚአብሔር ጸጋ አይሰጥም አይፈውስም፣ አይደለም። ቅባ ቅዱስ ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። መቅባት የሚችሉት ካህናት ናቸው። ማጥመቅ የሚችሉት ካህናት ናቸው። ማጥመቅ የሚችሉት መቅባት የሚችሉት እንዲያውም ሰባት ቀሳውስት ተጠርተው ሥርዓተ ቀንዲሉን አድርሰው ነው መቅባት የሚችሉት። ከቤተ ክርስቲያን ግቢ ውጭ ማንም ሰው ቅባ ቅዱስ መቅባትም አይችልም፣ በእውነቱ ማለት ነው። እነዚህ ናቸው ሳውሎች። የእነዚህ መስዋዕት ነው ኢትዮጵያን እሳት እያነደደባት ያለ። በየመንደሩ ባይታዊ፣ በየመንደሩ ቄስ፣ በየመንደሩ ማውደልደል። ወይ ሲኖዶስ አያውቃቸው፣ ወይ ቤተ ክህነት አያውቃቸው። ቤተ ክህነቱ ሊያግዳቸው ቢሉ ቅናት ነው ብለው ጀሌዎቻቸውን ያስነሳሉ፣ ዱላ ያስነሳሉ፣ ተሳዳቢዎቻቸውን ይቀሰቅሳሉ፣ ስርዓተ ቤተ ክርስቲያን ይጥሳሉ። እግዚአብሔር ደግሞ በዚህ ምክንያት መዓትን ያበዛል። ሳውል ክህነት አልተሰጠህም ተው አለው። እግዚአብሔር አያውቀው የለም ብሎ መስዋዕት አቀረበ።
መስዋዕቱን ባቀረበ ትንሽ ቆይቶ ሳሙኤል መጣ። ኋላ ምን ስታረግ ኑሯል አንተ አለው። እረኔማ ያው እንግዲህ በጸጋው ቆበት ብትዘገይብኝ አቀረብኩ። በል እንግዲህ ከመስዋዕትማ መታዘዝ አይበልጥም ነበረ። ምንድነው ታዲያ እኔን የምትለኝ? ለምንድን ነው አንተ ምን አቀረበለበ? አንተማ የኛ ጠላት ነህ። አዎ ተው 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 ተው። ምነው ጠላት የምታደርጉኝ? ወይ እኔ የምጠላችሁ ነው እናንተ ነው የምትጠሉኝ? የዚህ ነው የምትጠሉኝ? እኔ ነው የምጠላችሁ ወይስ እናንተ ነው የምትጠሉ? አንተ ነህ። እናንተ አጠሉኝ። ምን አንተ ነህ? አዎ እንደኖር ነው የምትፈልግ? ብትኖርም ምንም ብትል አያዝሮለኛል። ምንም አሁን ብሞት ታርፋላችሁ፣ እንግዲህ ነጻ ትወጣላችሁ። እኔ ስማ፣ እሱ ይንገረኝ። አሁን እኔ ስሞት ሰው ከሞተ በኋላ አፈር ነው የሚበሰብስ፣ አፈር ነው የሚገባ። እዛ በኋላ ነጻ ይሻላችኋል ወይስ ይበሳችሁ? ይበሰናል እንጂ ምን ይሻለናል? እንዴት ከሞት በኋላ ምን ቀና ቀና ብያያችኋሉ? ኧረ እስካሁን ያለቀስክበትን በየት ነው? የአሁኑን ባለ ኋላ ምን ይሆነኝ? እንደውም ወደ ሰማይ ነው እንጂ የምታደርገው ወደ መሬት ማንድ ማን ነው ሰጥቅ? ውሸትህን ነው። አይ ውሸትህን ነው። ይሄን ያህል ክብር የለኝም እኔ። አረ ተው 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 ተው። ሁልጊዜ ራስህ እንደወጣ እንዴት ወደ ሰማይ ያርጋለሁ? ታርጋለህ እንጂ መቤታችን ድንግል ማርያም ያን ጊዜ ስሞት ደስ ይልሃል? ስሞት ምን ደስ ይለኛል? ላትለቅም ብትኖር ብትሞት አሁን ልልቀቅ ስትል በረሃም መሄድ ትችላለህ፣ ባህርም መቀመጥ ትችላለህ። ከዛፍ ላይም ብትለኝ እንደፈለግ ነው መሰግድ። ለምን ነው ሲሆንን የምትመርጠው? ከኔ ጋር ስትመጥ በየትኛውም አንድ አለበት በማንኛውም ቦታ ቋንት በጸሎት እኮ በእንባ አለምልኩ እየ ቆይ ከሌላው ጸበል ከባህር ሂጃለሁ፣ ከዛፍ ሂጃለሁ፣ ከበረሃ ሂጃለሁ እያልክ ነው የምትለፈልግ። እኔ ስትቀርብ ወደ ሲሆንን የምትመርጣት ምንድን ነው ምናምን ሲሆን ቦታ ነው። አንተ እያለ የአዳም ልጆች ጨርሰ ስትመነዳ ትገኝ ምን ማለኝና ነው? ስለዚህ ከበረሃ መቆየት አትፈልግም? እኔ ጋር ትገና ምን አለኝ? ምን አለኝ? ባህር ሆነ ብትቆይስ ምን አለ? አረ አንተ እያለ አንተ ላታስቀምጠኝ እያለ አንተ ባህሩን አላስቀምጥህም በየትኛውም አለምን በሙሉ አንተ። ስለዚህ ነው አንተ በኩሮች ላይ እያደርግ መረሻ የምታሰጠኝ ማለት ነው። እኔ ምን መድረሻ ሳታዱ አንተ ነህ እንጂ። አረ ተው አንተ ምን ይዋጥ። ቅዱስ ጳውሎስ ምን ያለ? አሁን አንድ ቀን እስቲ ከቅዱስ ጳውሎስ በላይ ጋኔን የማውጣት ጸጋ ያለዋል? እስቲ ንገሩ። የለም። ቅዱስ ጳውሎስ ታዲያ ስለ አጋንንት ነው እንዴ ሲሰብክ የኖረው? ምን ይመስል ተመልከቱስ። አይሁድ ትዱር ተይሲአኑ ተመልከቱ። አይሁድ ምልክት ይፈልጋሉ፣ የግሪክ ሰዎች ደግሞ ተረት ይፈልጋሉ። ምንመሰል ሰብክ ክርስቶስ አዘ ተሰቅለ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሰው ክርስቶስን ይሰብካል እንጂ ሰው የክርስቶስን የማዳን ስራ ያስተምራል እንጂ ሰው የድንግል ማርያምን ንጽህና ያስተምራል እንጂ ሰው ቅድስናን ያስተምራል እንጂ ለአጋንንት ሁልጊዜ ስለ አጋንንት በመስበክ ሰውን ማደንዘዝ ምን ይሉታል? አይነጥላ የሚባል ጋኔን አለ፣ እንግዲህ የሚባል ጋኔን አለ። ራስ ጋኔን እግዚአብሔርን ብንሰብክ ሰው የእግዚአብሔር ከሆነ እኮ አጋንንት ይጠፋል። ዛሬ እንግዲህ ሰምታችሁ እንደሆነ አዲስ አበባ ምን የመሰለ ቤት ተቀምጠው ባይታዊ እንዲሁ እኮ አይደረስ እኮ ነው ማምለክ። ባይታዊ ደግሞ የሚያስቀው ደግሞ ሌላ ነው። ቅዱሳን ቢሆኑ ያለቅሱ ነበር። እኔ ግን እንደናንተ ስጋዊ ስለሆንኩ ስቃል። ሚስቱን አግብቶ ባይታዊ አይጣ አይደረስ ነው ማምለክ። ሚስት አግብቶ አይ ይችኛይቱ ወፍራብኛለች ቀጥናብኛለች ብሎ ፈቶ ሁለተኛ ግብቶ ባይታዊ አለ አዲስ አበባ ማለት በየቴሌቪዥኑ ባይታዊ አባ ገሌ ይህን ያህል ብር ረዱ። ሚስታቸውን እዘው ልጆቻቸውን እያሳደጉ የሞቀ የደመቀ ለብሰው የላመ የጣመ እየበሉ ሲርባቸው እንደኔ እያነጎዱ ሲጣሉ እየተናገሩ ሲያሟቸው እየተቹ እያጉረመረሙ ምን በመሰለ እንደ ውሃ በሚበራ መኪና እየፈሰሱ ባይታዊ የለ። እንደዚህ ያለ ነገር የለ። አከፋችሁ ይክፋችሁ። ደጋፊም ካላችሁ ይለይላችሁ ወይ እንደ ዛሬ ያስጎራችሁና እዚያው ይለይላችኋል። እንደዚህ ያለ ባይታዊ የለም።
ባይታዊ ማለት የግዝ ቃል ነው። ባይታዊ ማለት ብቸኛ ማለት ነው። እስኪ ብቸኛ በሉ። ሶስት ሰው ማስከትሎ ባይታዊ መባል የለም። ብቻውን የሚኖር ነው ባይታዊ ማለት። ብቻውን በረሃ ውስጥ የሚኖር ከተማ የሚገባ ሰው እሱ ባይታዊ አይደለም። ስለዚህ ተመልከቱ፣ አንዱ ክርስቶስ እስኪ ተመልከቱ፣ እዩም አስሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ሂዶ 40 ቀን 40 ሌሊት ሲጾም አንድ ሰው አስከትሏል? አስከትሏል ወይ አላስከተለም? ወይ አስከትሏል በሉ። ሁለት አስከትሏል። ክርስቶስ ብቻውን ነው 40 ቀን የጾመ። አንድ ሰው ባይታዊ ይሆናለው ካለ ምን ማድረግ አለበት? ብቻውን ክርስቶስን መምሰል። ስለዚህ አንድ ከክርስቶስ ጋር መሳፈር የተባለው ብሕትውና ነው።